አሸባሪ ህወሀት ባለፉት በርካታ ወራት በአማራና በአፋር ክልሎች ወረራ በማካሄድ እጅግ በጣም ከፍተኛ የሆነ ጉዳት ማድረሱ ይታወቃል መላው ኢትዮጵያ ህዝብ እንደሚያውቀው ይህ አሸባሪ ቡድን ኢትዮጵያን የማፈራረስ እና በኢትዮጵያ ፍርስራሽ ላይ የራሱን የፖለቲካ ፍላጎት ለማሳካት ከፍተኛ እንቅስቃሴ ሲያደርግ እንደነበረ ይታወቃል የዚህ አካል የሆነው ባለፉት ወራት በአማራና በአፋር ክልሎች ላይ የደረሰው ጥቃት እጅግ በጣም ከፍተኛ ነው ከፍተኛ ሰብአዊ ኢኮኖሚያዊ ማህበራዊ ና ስነ ውድመት በነዚህ ሁለት ክልሎች ላይ መድረሱ ይታወቃል ይሁን እንጂ የኢትዮጵያውያን በህብረ ብሔራዊ አንድነት ተባብረው ይህንን ወረራ ቀልብ ሰውታል መቀልበስ ብቻ ሳይሆን የኢትዮጵያን ህልውናና ሉዓላዊነት ማስከበር ችለዋል ማለት ነው የጸጥታ ኃይሎቻችን የተባበረ ክንድ የዚህ እኩይ ቡድን አላማ እንዳይሳካ መና አስቀርተውታል ይሄ ለኢትዮጵያ እጅግ በጣም ትልቅ ድል ነው ለመከላከያ ሰራዊታችንና ለሌሎች ጸጥታ ኃይሎቻችን ከፍተኛ ክብርና ምስጋና ይገባቸዋል ኢትዮጵያን ታድገዋታል ኢትዮጵያን ከመፍረስ ከብተና አድነዋታል ከዚህ እኩይ ቡድን አላማም አድነውታል ስለዚህ በዚህ እንቅስቃሴ ውስጥ ትልቅ ህብረ ብሔራዊ አንድነት መተባበር መተጋገዝ የታየበት እጅግ በጣም ትልቅ የኢትዮጵያዊ አንድነትን ያየንበት ድል ነው ማለት ነው የተመዘገበው ስለዚህ ለኢትዮጵያውያን ይሄ እጅግ በጣም ትልቅ ስኬት ነው እጅግ በጣም ትልቅ ድል ነው ይህንን ድል በማምጣት ሂደት ውስጥ ኢትዮጵያውያን ከፍተኛ ዋጋ ከፍለዋል መስዋዕትነት ከፍለዋል ስለዚህ ድሉም የመላው ኢትዮጵያውያን የጋራ ድል ተደርጎ የሚወሰድ ሁላችንም ልንኮራበት የሚገባ የጋራ ድላችን ነው ማለት ነው እስካሁን የተጎናጸፍናቸው ድሎች በጣም ትልቅ ድሎች መሆናቸውን ኢትዮጵያን ከብተና ከአደጋ ማዳናችንን ኢትዮጵያን አፈራርሳለሁ ብሎ የመጣውን ቡድን አሳፍረን መመለሳችንን ለውስጥም ሆነ ለውጭ ጠላቶቻችን የማንንበረከክ መሆናችንን ያሳየንበት ከምንም በላይ ከዚህ በኋላ ኢትዮጵያ ፈርሳለች ከማንን ጋር ነው የምንደራድረው ይል የነበረው ቡድን ተደቁሶ ተመቶ መመለሱ ለኢትዮጵያ እጅግ በጣም ትልቅ ድል መሆኑን መገንዘብ ያስፈልጋል በዚህ ተገደን በገባንበት ጦርነት ህብረ ብሔራዊ ኢትዮጵያዊ አንድነት ተገኝቶበታል ይሄ በጣም ትልቅ ስኬት ነው ብለን ትልቅ ቱርፋት ነው ብለን ከጦርነቱ ያገኘነው መልካም አጋጣሚ ነው ብለን ልንጠቅሰው የምንችለው ነው ኢትዮጵያውያን ሀገራቸው በተነካች ጊዜ የሀገር ክብርና ሉዓላዊነት በተነካ ጊዜ የብሔር ልዩነት ሳይገድባቸው የሃይማኖት ልዩነት ሳይገድባቸው የትውልድ ቦታ ሳይገድባቸው የፖለቲካ አመለካከት ሳይገድባቸው የሃይማኖትና የሌሎች ልዩነቶች ሳይገድባቸው ለአንዲት ኢትዮጵያ በጋራ ዋጋ መክፈል በጋራ መስዋዕትነትን መክፈል ና የኢትዮጵያን ህልውናና ሉዓላዊነት ማስከበር እንደሚቻል በብዛሃነታችን ውስጥ አንድነታችን የጠነከረ መሆኑን ሀገራችን እናታችን ኢትዮጵያ በተነካች ጊዜ ሁላችንን አንድ መሆናችንን በኢትዮጵያ ውስጥ ያለን በውጭ ያለን ኢትዮጵያውያን በሙሉ በኢትዮጵያ በሀገራችን ጉዳይ ላይ አንድ አላማ አንድ ግብ ያለን መሆናችንን በሚያሳይ መንገድ ኢትዮጵያዊ አንድነት ተፈጥሯል ይህ የተፈጠረው ኢትዮጵያዊ አንድነት ቀጥሎ ለምንገነባት ኢትዮጵያ እንደ ስንቅ እንደ መነሻ መጠቀም አለብን ማለት ነው ስለዚህ በጦርነቱ ሂደት ውስጥ ያገኘ ነው አንድ መልካም ነገር ኢትዮጵያውያን ተሰባስበዋል አንድ ሆነዋል መተጋገዝ መረዳዳት መተባበር ጀምረዋል ይሄ አቅም ተፈጥሮልናል በዚህ መንገድ የተገኘነው አንድነት ደግሞ ቀጥሎ ከድል በኋላ ኢትዮጵያን እንዴት መልሰን በመገንባትና በማቋቋም ሂደት ውስጥ የተፈጠረውን አንድነት እንጠቀማለን በሚል መጠቀም ይጠበቅብናል ማለት ነው ከምንም በላይ ደግሞ በዚህ የጦርነት ሂደት ውስጥ ጠንካራ የመከላከያ ተቋም እንዲኖረን ተደርጓል ይህ የመከላከያ ተቋም ለሀገር ውስጥ ጠላት ብቻ ሳይሆን ለውጭ ጠላትም የማይበገር እናት ኢትዮጵያን ክብሯን ሉዓላዊነቷን ለማስጠበቅ የሚችል ጠንካራ አደረጃጀት ጠንካራ የሰው ኃይል ጠንካራ ቴክኖሎጂ እና በእቅድ የሚመራ ጠንካራ የመከላከያ ሰራዊት እንዲገነባ ሆኗል ይሄ የእኛ ተቋም ነው የኢትዮጵያውያን ተቋም ነው አለን የምንለው የምንመካበት ጠንካራ የመከላከያ ተቋም እንዲኖረን አስችሏለ የጦርነት ስለዚህ ይሄን መንከባከብ ማስቀጠል መገንባት እና ለተጨማሪ ድሎች ለተጨማሪ ተልኮ ብቁ የሚያደርጉትን ስራዎች በመስራት ይህንን በዚህ የጦርነት አጋጣሚ የተፈጠረልን ጠንካራ የመከላከያ ተቋም ማጠናከር ይጠበቅብናል ማለት ከላይ ከፌዴራል መንግስት ጀምሮ እስከ ታችኛው መዋቅር ያለው አመራር በዚህ ተገደን በገባንበት የጦርነት ሂደት ውስጥ ለአንድ አላማ መስራትን መተባበርን መተጋገዝን ሀያ አራት ሰዓት ለሀገር ክብርና ለዓላዊነት መስራትን የተለማመደበት መልካም ተሞክሮ ያገኘበት ከክቡር ጠቅላይ ሚኒስትራችን ጀምሮ እስከ ታችኛው ደረጃ አመራር ድረስ መስዋዕትነት ከፍሎ አመራር ሰጥቶ ከፍተኛ የሆነ የሀገር ሉዓላዊነትና ክብርን የማስጠበቅ ስራ የተሰራበት ነው ማለት ነው በቅርቡ ሲካሄድ የነበረው ከከፍተኛ አመራሩ ጀምሮ በተለያዩ የህብረተሰብ ክፍሎች ዘንድ ሲካሄድ የነበረው ውይይት እስከዛሬ ያገኘናቸውን ድሎች ተጠቅመን እንዴት አድርገን የመልሶ ግንባታ የማቋቋምና የኢትዮጵያን ሰላም እና ልማት በጽኑ መሰረት ላይ የማቆም ስራን እንዴት እንስራ የሚል ላይ መሰረት ያደረገ ሰፊ የህብረተሰብ ውይይት የከፍተኛ አመራሮች የመካከለኛ አመራሮች እንዲሁም በየደረጃው ያሉ የህብረተሰብ ክፍሎች ውይይት ነው የነበረው ማለት ነው በዚህ ውይይት ውስጥ ዋናው አላማ እስከዛሬ ያገኘነውን ድል ተጠቅመን ኢትዮጵያን እንዴት እንገንባ የሚል ነው ማለት ነው በዋናነት ይሄ በጣም ትልቅ ሀሳብ ነው አንደኛ የተገኘውን ድል ማክበር እውቅና መስጠት እና በሱም ላይ ተመስርቶ ተጨማሪ የሀገር ግንባታ ስራዎችን መስራት ያስፈልጋል ማለት ነው ስለዚህ በዚህ ተገደን በገባንበት ጦርነት በጣም በርካታ ድሎችን አግኝተናል ተገደን የገባን የሀገርን ሉዓላዊነትና ክብር ለማስጠበቅ የገባንበት ጦርነት ቢሆንም በጦርነቱ ሂደት ውስጥ ያገኘናቸው በጣም በርካታ መልካም ቱርፋቶች አሉ እነዚህ ቱርፋቶች ለቀጣይ የሀገራችን ግንባታ ልንጠቀምባቸው ይገባል አንደኛ በዚህ ተገደን በገባንበት ጦርነት ውስጥ ተናቦና ተቀናሽቶ የመስራት አቅም ተፈጥሮልናል እንደ ኢትዮጵያ የተለያዩ የህብረተሰብ ክፍሎች መንግስት ህዝብና እንዲሁም የጸታ ኃይሎቻችን ተናበው ተረዳርተው ተጋግዘው ለአንዲት ኢትዮጵያ በጋራ መቆም ምን ማለት እንደሆነ ያየንበት ጊዜ ነው ይሄ በጣም ትልቅ እድል ነው ስለዚህ ይሄን ተናቦና ተቀናጅቶ የመስራት አቅማችንን ቀጥሎ ከዚህ ድል በኋላ ለመልሶ ግንባታ ለሰላም ግንባታና ለሀገራችን ኢኮኖሚ ልማት ልንጠቀምበት ይገባል የሚል ሀሳብ ነው በውይይቶቹ ሲንጸባረቅ የነበረው ማለት ነው ከአመራር አንጻርም በውይይቱ የተነሳው ከአመራር አንጻርም እጅግ በጣም ትልቅ ልምድ ትልቅ ተሞክሮ ትልቅ የቁርጠኝነት ሀሳብ ያገኘንበት በመሆኑ ይህ ተጠናክሮ መቀጠል አለበት የሚል በውይይቱ ተነስቷል በጣም ከፍተኛ የሆነ መግባባትም የተደረስበት ነው ማለት ነው ጦርነቱ ጉዳት ቢያደርስብንም ኢኮኖሚያዊ ጉዳት ሰብአዊ ጉዳት ስነ ልቦናዊ ጉዳት ቢያደርስብንም የሀገራችንን ሉዓላዊነትና ክብር ለማስጠበቅ ባደረግነው እንቅስቃሴ እና ተገደን በገባንበት ጦርነት ውስጥ ያገኘናቸው እጅግ በጣም መልካም አጋጣሚዎች አሉ ማለት ነው አንደኛ ወረራውን በመቀልበስ ድል ተቀናጅተናል የዚህን አሸባሪ ቡድን እኩይ አላማ አምክነናል ኢትዮጵያውያን ድል አድርገናል ሁለተኛ በሂደቱ ያገኘናቸው የአንድነት ስሜቶች የመከላከያ አቅማችን የኢትዮጵያውያን የመተባበር ስሜት የአመራር ስሜት ባህሎቻችን እሴቶቻችን በሚገባ የወጡበት ያየንበት በመሆኑ ይህንን ተጠቅመን ከዚህ ድል በኋላ ኢትዮጵያችንን መልሰን ለመገንባትና ለማቋቋም እንዴት እንጠቀምበት የሚል ውይይት ነው የተካሄደው ማለት ነው ስለዚህ በአጠቃላይ በዚህ ሂደት ውስጥ ያገኘናቸውን መልካም አጋጣሚዎች ተጠቅመን ምን ስራ የሚለው የውይይቱ ሀሳብ ነው የነበረው ማለት ነው ኢትዮጵያን የማጠናከር መልሶ የመገንባት አመራራችንን የማጠናከር በጽኑ መሰረት ላይ የማቆም ሰላምና ደህንነታችንን በሚገባ አስተማማኝ መሰረት እንዲኖረው የማድረግ ስራን እንዴት አድርገን መስራት አለብን የሚል አላማ የነበረው ውይይት ነው የነበረው ማለት ነው አንደኛ ህብረ ብሔራዊ ኢትዮጵያዊ አንድነታችንን ከምንም ጊዜ በላይ ማጠናከር አለብን የሚል አላማ የነበረው ውይይት ነው ማለት ነው በውይይቱ የተሳተፉ ኢትዮጵያውያን በሙሉ አመራር የተለያዩ የህብረተሰብ ክፍሎች በሙሉ በዚህ ተገደን በገባንበት ጦርነት የተገኘውን ህብረ ብሔራዊ ኢትዮጵያዊ አንድነት እጅግ በጣም ያደንቁታል እጅግ በጣም ያከብሩታል ቀጥሎ ባገኘነው ድል ላይ ተንተርሰን ኢትዮጵያን እንዴት እንገንባት የሚል ውይይት ነው የተካሄደው ማለት ነው እጅግ በጣም ደስ የሚል ውይይት በጣም በርካታ ሀሳቦች የተገኙበት ውይይት ድሉን በሚገባ እውቅና የሚሰጥና የሚያከብር የነበረ ውይይት ድሉን ተጠቅመን ደግሞ ኢትዮጵያን እንዴት ቀጥሎ እንገነባታለን የሚል እጅግ በጣም በርካታ መልካም ሀሳቦች የተነሱበት ውይይት ነው ማለት ነው ሰላምና ደህንነታችንን በአስተማማኝ መሰረት ላይ ማቆምም ይጠበቅብናል ማለት ነው እንደሚታወቀው ከጦርነት በኋላ እዚህም እዚያም የሚታዩ የጸጥታ ችግሮች በሚገባ ማኔጅ መደረግ አለባቸው ዜጎቻችን ለዳግም ወረራ መጋለጥ ብቻ ሳይሆን በጦርነቱ አካባቢም ሆነ ከጦርነቱ አካባቢ ውጭ ያሉ ዜጎቻችን በሰላም በጸጥታ ኢንቫይሮንመንት ውስጥ መኖር አለባቸው እፎይ ብሎ መኖር አለባቸው ስለዚህ የዜጎችን የዕለት ተዕለት ደህንነትና ሰላም ማረጋገጥ ቀጥሎ መሰራት ያለበት ስራ ነው ማለት ነው ዜጎች ከመሳሪያ ተኩስ እንዲሁም ከደህንነት ስጋቶች ነፃ ሆነው የዕለት ተዕለት ኢኮኖሚያዊና ማህበራዊ እንቅስቃሴዎቻቸውን ማከናወን መቻል አለባቸው በዚህ ሂደት ውስጥ ህዝብና መንግስት እንደ ከዚህ በፊቱ መተባበር መተጋገዝ በአንድነት ሰላምና ደህንነትን ለማስጠበቅ በሚደረገው እንቅስቃሴ ውስጥ በጋራ መስራት ይጠበቅብናል ማለት ነው ይሄ ጦርነቱ ተካሂዶባቸው በነበሩ አካባቢዎች ብቻ ሳይሆን በሌሎች አካባቢዎችም ጭምር ከጦርነት በኋላ ሊያጋጥም የሚችል የጸጥታና የደህንነት ስጋቶች ህብረተሰቡና መንግስት በጋራ ሆነው ቁጭ ብለው ተወያይተው ዜጎች በሰላም ወጥተው እንዲገቡ ነጋዴው በሰላም እንዲነግድ አርሶ አደሩ በሰላም እንዲያርስ አርብቶ አደሩ በሰላም ስራውን እንዲሰራ የከተማው ነዋሪ የገጠሩ ነዋሪ በሰላም ማህበራዊና ኢኮኖሚያዊ እንቅስቃሴውን እንዲያከናውን እፎይ ብሎ ወጥቶ እንዲገባ የሚያስችሉ ስራዎችን መንግስትና ህዝብ በጋራ ተናበው እንደ ከዚህ በፊቱ ተባብረው መስራት ይጠበቅባቸዋል ማለት ነው ከዚህ በፊት የነበረው የአመራር ቁርጠኝነትና አንድነት አሁንም ተጠናክሮ መቀጠል አለበት ቅድም እንዳነሳሁት በጦርነት ሂደት ውስጥ ከክብር ጠቅላይ ሚኒስትራችን ጀምሮ እስከ ቀበሌ ድረስ ያለው አመራር ለአንድ አላማ ለአንዲት ሀገር ክብርና ሉዓላዊነት አስፈላጊውን መስዋዕትነት ከፍለዋል። በዚህም ድል አግኝተናል ድሉ የኢትዮጵያውያን ነው አመራሩ በዚህ የጦርነት ሂደት የተገኘውን ድል ለማስቀጠል ለማስቀጠልና የነገይቱን ጠንካራ ኢትዮጵያ ለመገንባት በሚደረገው ሂደት ውስጥ እንደ ከዚህ በፊቱ የአመራር አንድነት የአመራር ቁርጠኝነት ማረጋገጥ መቻል አለበት ከላይ እስከታች ባለው አመራር መካከል መተጋገዝ መተባበር ለአንድ አላማ በጋራ መስራት መናበብ ከሚከፋፍሉ ከሚለያዩ ጉዳዮች ይልቅ ከሚያስተሳስሩ በጋራ ከሚያሰሩ እና አንድነትን በሚያጠናክሩ ስራዎች ላይ መተባበር መስራት መቻል አለበት ማለት ነው አመራር እጅግ በጣም ወሳኝ መሆኑን በዚህ ጦርነት ተገንዝበናል አመራሮቻችን ሲተባበሩ ሲተጋገዙ ለአንድ ዓላማ በጋራ ሲሰሩ ድል እንዴት ቅርብ እንደሆነ በዚህ ጦርነት ተገንዝበናል ስለዚህ በዚህም ሂደት ውስጥ ከድሉ በኋላ አሁን የተገኘው የአመራር ቁርኝነት አንድነት መተጋገዝ መተባበር ይበልጥ መቀጠል አለበት ማለት ነው ይሄ ደግሞ ከጦርነቱ በኋላ በምናደርጋቸው የኢኮኖሚ ልማት የመልሶ መገንባት እና ጠንካራ ኢትዮጵያን በመገንባት በምናደርገው ሂደት ውስጥ መቀጠል አለበት የሚለው ቀጥሎ የምንሰራው ስራ እና በውይይቱ በጣም በሰፊው የተነሳ ጉዳይ ነው ማለት ነው በህዝብና በመንግስት መካከል ጠንካራ የመረጃ ፍሰት ጠንካራ ኮሚኒኬሽን ጠንካራ የተግባቦት ስራ መሰራት አለበት የሚለው በውይይቱ ተሳታፊዎች በስፋት ያነሱት ጉዳይ ነው ማለት ነው አይታችሁ እንደሆነ እና በመንግስት መካከል በየጊዜው የመረጃ ልውውጥ እንዲኖር ህዝብ ወቅታዊ ፈጣንና ትክክለኛ መረጃ እንዲያገኝ በማግኘትም መንግስት የሚያደርጋቸውን እንቅስቃሴዎች እንዲያግዝ እንዲተባበር አካባቢውንም እንዲጠብቅ ዘመቻውንም እንዲደግፍ የተደረገው የሚዲያና የኮሚኒኬሽን ስራ ከድሉ በኋላም ተጠናክሮ መቀጠል አለበት በመንግስትና በህዝብ መካከል የተፈጠረው ቁርኝትና መተማመን በሚዲያና በኮሚኒኬሽን ስራ ውስጥ በተሰራው ስራም የመጣ ነው የሚል እምነት አለ በውይይቱም የተነሳው ይሄ ነው ማለት ነው ስለዚህ ቀጥሎ ጠንካራ የኮሚኒኬሽን ተቋም እያቋቋምን እንገኛለን በሚዲያዎቻችን መካከል ያለው መስተጋብር እና ቅንጅት እና መተባበር ተጠናክሮ መቀጠል አለበት በዚህም የህዝባችን አይንና ጆሮ ሆነን መስራት ብቻ ሳይሆን ለህዝባችን በቂ መረጃ ትክክለኛ መረጃ እና ፈጣን መረጃ መስጠቱ መቀጠል አለበት በዚህም በጦርነቱ ያገኘነውን ድል በልማት እና በመልሶ ማቋቋም ለመድገም እንድንችል ጠንካራ የሚዲያ ና ኮሚኒኬሽን ስራ በህዝብ መካከል ና በመንግስት መካከል ያለው ግንኙነት ተጠናክሮ መቀጠል አለበት የሚል ቀጥሎ የምንሰራው መሆኑን በውይይቱ በስፋት የተነሳ ነገር ነው ማለት ነው በዚህ ጦርነት ሂደት ውስጥ ያጋጠመውን ኢኮኖሚ መልሶ ለመገንባት በምናደርገው ሂደት ውስጥ በመንግስትም ሆነ በህዝባችን ውስጥ ጠንካራ የቁጠባ ባህል ጠንካራ የቁጠባ የአኗኗር ዘይቤ ሊኖር ይገባል ይህን ማህበረሰባችንን መለማመድ አለበት መንግስትም ይህን ተግባራዊ ማድረግ አለበት የሚል በስፋት በውይይቱ የተነሳ ጉዳይ ነው ማለት ነው እንግዲህ እንደሚታወቀው በጦርነቱ ሂደት ውስጥ ያጋጠመ የኢኮኖሚ መቀዛቀዝ ብቻ ሳይሆን በጦርነቱ ያስከተለውን የኢኮኖሚ ጫና ለመቋቋምና ጠንካራ ኢኮኖሚ ለመገንባት በምናደርገው ሂደት ውስጥ እንደ ከዚህ በፊቱ አባካኝ ያኗኗር ዘዴ ካለ በየቦታው ይሄ መስተካከል አለበት ቁጠባን ባህል ያደረገ የአኗኗር ዘይቤን መከተል አለብን መንግስት የሚሰራቸውን ስራዎች በሙሉ ቁጠባን መሰረት አድርጎ መስራት አለበት በፌዴራል መንግስት በክልሎች በከተማ አስተዳደሮች በዞን በወረዳዎች የሚኖረው የመንግስት አስተዳደር እና የመንግስት የኢኮኖሚ አመራር ቁጠባን ማዕከል ያደረገ እና በጦርነቱ ያጋጠመውን ጫና ለመቀልበስና ኢኮኖሚው እንዲያገግም በሚያደርግ መልኩ ቁጠባን መሰረት አድርገን መስራት አለብን በትንሽ ሀብት ብዙ ስራን መስራትን መለማመድ አለብን አባካኝ ከሆኑ የአኗኗር ዘይቤዎች መላቀቅ አለብን የሚል በውይይቱ ተነስቷል ይሄ በስፋት በተወያዮችም ያነሱት ጉዳይ ነው ማለት ነው ጦርነቱ እጅግ በጣም ከፍተኛ ድቀት ኢኮኖሚው ላይ ሳያደርስ እንደተወጣ ነው ሁሉ የድረ ጦርነት ኢኮኖሚንም በተባበረ ክንድ መገንባት መቻል አለብን በድረ ጦርነት በምናደርገው የኢኮኖሚ እንቅስቃሴ ውስጥ ምርታማነትን ማሻሻል አለብን ምርትን ማሳደግ መቻል አለብን የሚል በውይይቱ በስፋት የተነሳ ጉዳይ ነው ማለት ነው በግብርና ዘርፍ በማኒፋክቸሪንግ ዘርፍ በአገልግሎት ሰጪ ዘርፍ ኢኮኖሚ መነቃቃትና ከወትሮ በተለየ ሁኔታ ከጦርነት እንደሚያገግም ሀገር ኢኮኖሚ በፍጥነት በጥራት በምርታማነት መሻሻሎችን ማሳየት አለብን በዚህም በጦርነቱ ምክንያት ተፈጥሮ የነበረውን የኢኮኖሚ መቀዛቀዝ መልሰን ከፍ ማድረግና ኢኮኖሚው ተሟሙቆ የዜጎች የስራ ድል ፈጠራ የአርሶ አደሩ ምርታማነት የማኑፋክቸሪንግ ሴክተሩ ምርታማነት የሌሎች ሴክተሮችን ምርታማነት ጨምሮ ኢኮኖሚው ወደ ቀድሞ ትራኩ ተመልሶ ወደ እድገት ጎዳና መሄድ አለበት የሚል ተነስቷል። ይሄ ለሁሉም ኢትዮጵያውያን እጅግ በጣም ወሳኝ የሆነ መልእክትና የውይይት ሀሳብ ነው የነበረው ማለት ነው እያንዳንዳችን በተለየ የጊዜ የለኝም መንፈስ መስራት አለብን እያንዳንዱ ሴክተር በጊዜ የለኝም መንፈስ የድረ ጦርነት ኢኮኖሚን የመገንባት ስራ ላይ መሰማራት አለበት የሚል በውይይቱ ተነስቷል ይሄ እያንዳንዱ ኢትዮጵያዊ ዜጋ የሚመለከት የመንግስትም የቤት ስራ የሆነ የኢትዮጵያን ዜጎችም የቤት ስራ የሆነ ስራ ነው ማለት ነው ይሄ በውይይቱ በሰፋት ሲነሳ የነበረ ሀሳብ ነው ማለት ነው በጦርነቱ የተጎዱ አካባቢዎችን መልሶ የመገንባትና የማቋቋም ስራ የሁላችንም ኢትዮጵያውያን የቤት ስራ ነው የሚል በስፋት የተነሳ ጉዳይ ነው ማለት ነው ኢትዮጵያውያን በህብረ ብሔራዊ አንድነት ሉዓላዊነታችንን አስከብረናል አንድነታችንን አስከብረናል የኢትዮጵያን ህልውና አስጠብቀናል ኢትዮጵያውያን ለውስጥም ሆነ ለውጭ ጠላት የማይንበረከኩ መሆናቸውን የውስጥም የውጭም ጠላት በሚገባ እንዲገነዘበው አድርገናል ይህን ያመጣው ኢትዮጵያዊ ህብረ ብሔራዊ አንድነት ነው ይህ አንድነታችን ይህ ብርቱ ክንዳችን የተጎዱ አካባቢዎችን መልሶ ለመገንባትና ዜጎቻችንን ለማቋቋም መዋል አለበት የሚል በስፋት በውይይቱ የተነሳ ተወያዮችን በአብዛኛው ሁሉም የተግባቡበት ጉዳይ ነው ማለት ነው በጦርነቱ የተጎዱ መንግስታዊ ተቋማት የግል ተቋማት የህዝብ ተቋማት በህብረ ብሔራዊ ኢትዮጵያዊ አንድነታችን መልሰን ማቋቋም መገንባት ዜጎቻችን ወደ መደበኛ ህይወታቸው እንዲመለሱ የማድረግ ስራ የሁላችንም የቤት ስራ መሆኑን በውይይቱ የተነሳ የሁላችንም የቤት ስራ እና ሁላችንም ሀላፊነት እንዳለብን በውይይቱ በስፋት መግባባት የተደረሰበት ነው የነበረው ማለት ነው ይህንን በፍጥነት መልሶ ለመገንባት መንግስት የሚጠበቅበትን ስራ መስራቱ እንደተጠበቀ ሆኖ በህዝባችን ውስጥ ያለ የቆየ ማህበራዊ ካፒታል አለ ይህ ማህበራዊ ካፒታል ለዘመናት የቆየ በሁሉም ብሔሮች ውስጥ በሁሉም ሃይማኖቶች ውስጥ ያለ የቆየ መልካም ባህላችን መልካም እሴታችን ነው ኢትዮጵያን ይተጋገዛሉ ይተባበራሉ በክፉ ቀን አንድ ይሆናሉ ይሄ በኢትዮጵያ ውስጥ ያለው በኢትዮጵያውያን ውስጥ ያለው መልካም እሴትና የቆየ ባህላችን በአማራና በአፋር ክልል የወደሙ መሰረተ ልማቶችን የወደሙ የመንግስት ተቋማትን የወደሙ የህዝብ ተቋማትን መልሶ በመገንባት አካባቢዎቹ ወደ ቀደመ መደበኛ ህይወታቸው እንዲመለሱ በማድረግ ሂደት ውስጥ ሁላችንም ኢትዮጵያውያን ሀላፊነት አለብን ማለት ነው ይህን ማድረግ እንደምንችል ደግሞ በተግባር ኢትዮጵያያን እያሳዩ ነው የጤና ተቋማት በፍጥነት አገግመው ተጠግነው ወደ ስራ እንዲገቡ እየተደረገ ነው የትምህርት ተቋማት በፍጥነት ተጠግነው ወደ መደበኛ ስራ እንዲገቡ እየተደረገ ነው የህዝብ መሰረተ ልማቶች የመንግስት ተቋማት በፍጥነት አገግሞ ተጠግነው ወደ መደበኛ ስራቸው እንዲገቡ እየተደረገ ነው ይሄ መቀጠል አለበት ከጦርነቱ በፊት ከነበረው ሁኔታ በተሻለ ሁኔታ እነዚህን አካባቢዎች መልሶ የመገንባትና ዜጎቻችንን የማቋቋም ስራ ሁላችንም ኢትዮጵያውያን በጦርነቱ ወቅት እንዳደረግ ነው የአንድነት ስሜት ሁሉ አሁን በድረድል ወቅትም እነዚህን አካባቢዎች መልሶ የመገንባትና የማቋቋም ስራ እንሰራለን በጋራ እናሳካለን ማሳካት እንደምንችልም በኢትዮጵያ ውስጥ ያለን እንዲሁም ከኢትዮጵያ ውጭ ያለን ኢትዮጵያውያን በተግባር እያሳየን በመሆኑ ይህ ተጠናክሮ መቀጠል አለበት ኢትዮጵያውያን አንድ መሆናችንን ከሚከፋፍሉን ከሚለያዩን ሀሳቦች በላይ መሆናችንን አንዲት ኢትዮጵያ ሀገራችንን በጋራ ለማልማት በጋራ ለማሳደግ ሰላምና ደህንነቷን ለማስጠበቅ ምን ጊዜም የምንተባበር መሆናችንን የሃይማኖት የብሔር የፖለቲካ አመለካከት እንዲሁም ማንኛውም አይነት ብዛህነት ኢትዮጵያችንን ከመገንባት የማያግደን መሆናችንን ያሳየንበት መሆኑን በውይይቱ በየደረጃው የተግባባበት ተሳታፊዎች መጣም መልካም ሀሳብ ያነሱበት እና ከዚህ ድል በኋላ ኢትዮጵያን መልሶ የመገንባት የማቋቋም እና ጽኑ መሰረት ላይ የቆመች ሀገራችን የመገንባት ስራ የሁላችንም ነው በጦርነቱ ባገኘነው መልካም እድል ተጠቅመን ኢትዮጵያችንን እንገነባታለን የወደሙ አካባቢዎችንን መልሰን እንገነባለን እናቋቁማለን ዜጎቻችንም ወደ መሰረታዊ ህይወታቸው እንመልሳለን ስለዚህ ክንደ ብርቱ ጠንካራ ህብረ ኢትዮጵያዊነታችን በ በጽኑ መሰረት ላይ ይቆማል የሚል ሀሳብ የነበረው ውይይት ነው ማለት ነው በዚህ ውይይት ውስጥ ሁሉም በየደረጃው ያለ ተሳታፊ በግልም በጋራም ሀላፊነት ወስዶ ስራው የኔ ነው ሀላፊነቱ የኔ ነው ብሎ ለቀጣይ ተልኮ የተሰማራበት ውይይት ነበር የተካሄደው ማለት ነው ኢትዮጵያውያን ሲተባበሩ አንድ ሲሆኑ በጋራ ሲሰሩ ሲሰለፉ የማይመቻቸው አካላት በማህበራዊ ሚዲያው ሀሰተኛ መረጃዎችን በማሰራጨት የውይይቱን አላማ ወዳልተገባ መንገድ በመተርጎም ላልተገባ ፖለቲካዊ አላማ በመጠቀም ላይ ይገኛሉ ዜጎቻችን ከዚህ መጠንቀቅ ይጠበቅባቸዋል ጠላቶቻችን ኢትዮጵያን ማፈራረስ ከሚፈልጉባቸው መንገዶች አንዱ የሀሰተኛ መረጃ ስርጭትና የሀሰተኛ ፕሮፓጋንዳ መሰረት በማድረግ ስለሆነ የውይይቱ ሀሳብና አላማ ከዚህ በፊት የገለጽኩት ነው እጅግ በጣም መልካም የሆነ አላማ የያዘ ኢትዮጵያን መገንባትን ማጠናከርን ድሉ ላይ ተንተርሰን ኢትዮጵያን እንዴት እናጠናክር እንዴት እንገንባ የሚል አላማ የነበረውና በስኬት እየተካሄደ ያለ ውይይት ነው ነገር ግን የኢትዮጵያ ሰላምና ደህንነት የማይመቻቸው አካላት ረፍት የሚነሳቸው አካላት በውይይቱ ያልተነሳ ሀሳብን እንዲሁም በውይይቱ ስራ ላይ ያሏል ና በየትኛውም አካል የመንግስት አካል ያልተዘጋጀ የውይይት ሰነድ አስመስለው በማቅረብ በማህበራዊ ሚዲያዎች በማሰራጨት የውይይቱን አላማ ላልተገባ የፖለቲካ ጥቅም በመጠቀም ላይ የሚገኙ ስለሆነ ዜጎቻችን ከዚህ መጠንቀቅ አለባቸው ቀድም ባነሳሁት ሀሳብ ላይ ተንተርሰን ኢትዮጵያነትን ኢትዮጵያችንን መገንባት ላይ ትኩረት ማድረግ አለብን መተባበር አለብን የጦርነቱ ያገኘነውን ድል ተንተርሰን ደግሞ ለተጨማሪ ድሎች ለተጨማሪ ስኬቶች አብረን መስራት አለብን መተባበር አለብን ይሄን መገንዘብ አለበት ዜጎቻችን ከሀሰተኛ ማስረጃዎች ሀሰተኛ መረጃዎች ከሀሰተኛ የማህበራዊ ሚዲያ ዘመቻዎች ራሳቸውን መጠበቅ አለባቸው ከሚከፋፍሉ ሀሳቦች ኢትዮጵያውያንን በተለያየ መንገድ ሀሳባችንን አንድነታችንን አገራችንን ከሚከፋፍሉ ሀሳቦች መጠንቀቅ አለብን እምቢ ማለት አለብን ህብረ ብሔራዊ ኢትዮጵያዊ አንድነታችን በጽሩ መሰረት ላይ እንዲቆም ማንኛውም የማህበራዊ ሚዲያም ሆነ የጠላቶቻችን ዘመቻ ሊያንበረክከን አይገባም እኛ አንድ ከሆን ማንኛውን ፈተና መጋፈጥ እንደምንችል በጦርነቱ አይተናል ከዚህ ድል በኋላ ማንኛውን አይነት ፈተና በጋራ ሆነን መቀልበስ ጠንካራ ኢትዮጵያን መገንባት እንደምንችል ማሳየት አለብን ይህንንም ማረጋገጥ መተባበር አንድ መሆን አለብን የሚለውን መልእክት ለማስተላለፍ ነው ማለት ነው